የአገራዊ ፖለቲካዊ ፖሊሲዎች ልዩነቶች ወደ ተካረረና ተጻራሪ ውዝግብ ሲያድጉና ወደ ግዙፋዊ የጦር ፍልሚያ ሲሸጋገሩ ጦርነት ያስከትላል። ጦርነት አስከፊ ገጽታዎች አሉት። ኢኮኖሚን ይጎዳል፣ ሰዎችን ለስደት ይዳርጋል። በተቃራኒው ሰላም የእድገት መሰረት ነው። ሰላም የፍቅር የአብሮነት ምንጭ ነው። የኒው ጄኔሬሽን ዩኒቨርሲቲ ኮሌጅ ከመማር ማስተማር ተቋማዊ ተግባሩ ጎን የሰላምን ዋጋ ምትክ የለሽነት ሊያጎላ የሚችል የአውሬው እርግቦች የተሰኘ ፊልም ከተስፋዬ አበበ ተጓዥ ቲያትር ማደራጃ ጋር በመተባበር ሲያቀርብላችሁ ልባዊ ደስታ ይሰማዋል። ትውልድን አስተምሮ ለቁም ነገር ለማብቃት ራዕይ ያለው ኒው ጄኔሬሽን ዩኒቨርሲቲ ኮሌጅ ለኢትዮጵያ ሚሊኒየም እንኳን አደረሳችሁ ይላል። ዩኒቨርሲቲ ኮሌጃችን አሜሪካን ሀገር ከሚገኘው ካፒታል ዩኒቨርሲቲና ዌስተርን ሚቺጋን ዩኒቨርሲቲ ጋር በጥምረት የሚሰራ ሲሆን በአሁኑ ወቅት ሙሉ እውቅና ባገኘባቸው የዲግሪ መርሃ ግብሮች በቢዝነስ አድሚኒስትሬሽን፣ በኮምፒውተር ሳይንስ፣ በሕግ፣ በግሎባል ስተዲስ ኤንድ ኢንተርናሽናል ሪሌሽንስ እውቅና ባገኘባቸው የዲፕሎማና የሰርቲፊኬት መርሃ ግብሮች በአካውንቲንግ፣ በሴልስማንሺፕ፣ በኢንፎርሜሽን ቴክኖሎጂ፣ በሴክሬታሪያል ሳይንስ፣ በሕግ ቅድመ እውቅና ባገኘባቸው የዲግሪ መርሃ ግብሮች በአካውንቲንግ ኤንድ ፋይናንስ፣ በሂውማን ሪሶርስ ማኔጅመንት፣ በማኔጅመንት ኢንፎርሜሽን ሲስተም ተማሪዎችን በቀንና በማታ ፕሮግራም ተቀብሎ በማስተማር ብቁ ባለሙያዎችን የሚያፈራ የከፍተኛ ትምህርት ተቋም ነው። ኮሌጃችን ለየት የሚያደርገው የውጭ ዜጎችን ጨምሮ ከፍተኛ ልምድ ያላቸው መምህራን መኖራቸው፣ የተሟላ ላይብረሪና የኮምፒውተር ላብራቶሪ ማካተቱ የላቀ የእውቀት ማዕከል ለመሆንና ትውልድን በእውቀት ለማነጽ ዓላማ ይዞ መነሳቱ ነው። አድራሻችን አዲስ አበባ ኃይለ ገብረስላሴ ጎዳና አክሱም ሆቴል ፊት ለፊት፣ ነቀምቴ ካምፓስ በነቀምቴ ከተማ፣ መቱ ካምፓስ በመቱ ከተማ። ኒው ጄኔሬሽን ዩኒቨርሲቲ ኮሌጅ የላቀ የእውቀት ማዕከል። ኒው ጄኔሬሽን ኒው ዩኒቨርሲቲ ኮሌጅ የሥራ መሣሪያ የአንድነት የድካም ውጤት። ሰውየው ጭንቅላታቸውን ነው በጥይት የተመቱት ያሉ መረጃዎች መኪናው 3 ሰዎች እንደነበሩ ነው የሚያመለክተው። አንድ ቦርሳ አግኝተናል፣ ፎቶግራፉም ውስጥ ነበር። ጥሩ፣ ተጨማሪ መረጃዎች መዝግብልኝ። ስቲግላፍ ስቱዲዮ የተዘረፈ ምንም ነገር የለም። ሆም ብሎ የተፈጸመ ግድያ ወንጀል።
የኮንስቴል ነው ማድረሳቸው እሺ አውቃለሁ ከአሜሪካን ነው የመጣችሁት ናና ኪዩባ እዛ ነበር የምትኖሩት ያ ለረጅም ጊዜ ኪዩባ ነበር አሁን ደግሞ ወደ እናት ሀገር መጣን ጥሩ አይደለም በጣም ጥሩ ነው እንጂ ኦኬ ወደ አንዳንድ ቦታ ለጉዳይ ስትሄዱ እኔ እየመጡ አደርሳችሁ ዋው ቴንክ ዩ ምንም ችግር የለም ለማንኛውም እንትን ካርድ ያዟት ወይስ ትገኝ ቴንክ ዩ commercial bank yeah yosna fazer gabañ nigd bank yeah of course bezi saat bitulun yimatal lo minum chigre thank you indersane tilik saw magetachin edilenyes ne እሺ እንግዲህ እኔን አሰናብቱ። ሶሪ። አንተ አባባ? አቤት። ሂሳብ ውስጥ ነው? ግድ የለም እናንተ አስባችሁ እስቲ። ኦኬ። አረ ይበቃ። ኦኬ። ባይ ዘ ዌይ ዶክተር አበባሽ ይባላል። እኔ ደግሞ ሀብታሙ ይባላል። ፌቢ እቴ ደግሞ ዶክተር ፌቢ ሀብታሙ ይባላል። ታዲያ ነገ ጧት በጧት ብትመጡልኝ ምንም ችግር የለም በጧት እንታለን ኦኬ ቴንክ ሰሞኑ ክብር ጠያቂዎች መጥተው ነበር ወይዘሮ ማሚ እንደሚልኝ ሲሉኝ የለችም ብላቸው ያሙኝ አቻሉ እና ሽጓለን ብሎ ነው ምን ገበያ ቀስቅዞ መጀመሪያ አንቺ መች ሞቅሽና ቤት ይሞቃል በደን ምን ሰርቼ ማየ ቀንም ቤት አንም ለይትም ፈተሽ ግብሩ ብቻ በምንም አይነት መልኩ ተከብሮ ሄሎ ሄሎ ምንድነው? ባክ ሴቶችን ጥራት። እነ ዶክተርን? እሺ። ምን ማን እንደነጠቀ ያለው አመነበር
አይ ይሄን ያል ግዜ ካገር ውጪ ኖራችሁ አማርኛ ቋንቋ ለመርሳታችሁ በጣም አስገርሞኝ። ኦኬ አሳደገዎቻችን ኢትዮጵያው ነበር ለዛ ነው ያልጠፋን። ታዲያ እዚህ ሀገር ከመጣን በኋላ በጣም ነው የጠቀመን። በጣም ጎበዝ ነው። ኦኬ ገርሞኝ እኮ ነው ነራ። ቴንኪው እንደምን ዋልሽ? ደህና። ምን ሆነሽ? ምንም። ፊትሽ ጥሩ አይደለም። እንዲህ የሚለኝ አላጣሁም። የሚሆነኝ እንጂ። ተነሳብሽ? እንጃለህ። ይልቁን የምታዘኝን እዘዘኝና ልቀመጥበት። ራሴ ነው። ለሌላ ስላሳስ አንቺ ውስኪው ለማን ነው? ለማን ነው? ደ አበድሽ? በደረቁ ውስኪ መንደድ አማረሽ? ዮዲት፣ በዚህ ጉዳይ ላይ ከዚህ በፊት አልተወያየን? ቆይ ከመስከር ምን ታገኛለሽ? ሰክሮ ማበድ፣ አንጎል ማላሸቅ፣ ቁልቁል መስቀጥ፣ ጉበትን ሳምባን ማንፈር፣ ከዛም በመጨረሻ እንቅልፍ ደስ አይልም። እንደውም አጠጭ። ጠቢብዬ፣ ከኔ አንዲት የኑሮ ፋና ከጨለመባት ሴተኛ አዳሪ ልትባል ከተዘጋጀች ጋር ለምን እንደምትጨነቅ ሊገባኝ አልቻለም። እንዴ ዮዲትዬ፣ አንቺን ባጭር ከመቀጨት አድኖ ጣፋጭ የፍቅር ቄጤማን ለመቀንጠስ አቦ ልበል? የተስፋ ዳቦ ማስቀመጡን ተወኝና ጠጣ እንጠጣ። ዮዲትዬ፣ ፍቅሬን ትገልጽልኛለች ያልኳትን ትንሽ የስጦታ ይዤልሽ መጥቻለሁ። አመሰግናለሁ የኔ ፍቅር። ማይ ፕሮብሌም።
ትንሽ አልበዛም? ብንከባበር አይሻልም? ይቅርታ መንገድ ተዘግቶብኝ እኮ። ስማ እኔ አንተን እዚህ ታክሲ ላይ ሳስቀምጥ ከድህነት ላይ አንስቼ እኮ መሰለኝ። እኔን ወደህ ሳይሆን በግዴታ ልታገለግለኝ ይገባል። ገባ? ገባኝ። ትክክል ነው። ምን አዲስ ነገር አለ? ከውጭ የገቡ ሁለት እርግቦች አሉ። ዳጎስ ያለ ገንዘብ ያላቸው ይመስለኛል። በሚገባ ጥናት አካሄደባቸዋል? አዎ፣ ለረጅም ጊዜ ከሀገር ውጭ እንደኖሩ ተረድቻለሁ። በዚህ ላይ ወደ ሀገር ቤትም ሲመጡ ዳጎስ ያለ ዶላር ይዞ እንደመጡም ተረድቻለሁ። ስራው ተሰራ በለኛ። እንዲህ አንበሳ ስትሆን ታስደስተኛል። ጨብጠኝ። እርግቦቹ ተበሉ ይሉሃል። ይህ ነው ይህ መታወቂያ አንተ አይደለም? የት? ይሄ አትናገርም እንዴ? ምን ይዘጋል? አንተን እኮ ነው። አትናገርም። በስነ ስርዓቱ ትጠይቀኛለህ እንጂ ልታንቀኝም አይገባ። ምን ያጋርጠ? አልተነግሃለሁ። በድብደባ ለማሳመን መሞከር የከተመ ስርዓት ቅሪት ነው። ስልታዊ መጠየቅ ማድረግ ሲቻል ቦክስ ጥፊ። ሽማግሌውን እኮ በሽጉጥ። ዝም በል! ስነ ስርዓት። ተቀመጥ። በኋላ ላናገርህ ስለምፈልግ ልትመጣ ሳላ አለብህ። አላውቀው። አታውቀው? አላውቀው። በደንብ ያው አታውቀው? አላውቀውም ብያለሁ። ያንተን መታወቂያና ፎቶዎች የያዘ ቦርሳ የተገኘው ይሄ ወንጀል የተፈጸመበት መኪና ውስጥ ነው። ስለዚህ ሁለቱ ነገር እናንተ አገኘን አላችሁ እንጂ ቦርሳው ቀደም ብሎ ነው የጠፋው። እነተው ምክንያት ያልተገኘው። እሺ፣ መልካም። ምናልባት እኛ ይህን ያህል የምንለፋው አንተን ከአደጋ ውስጥ ለማውጣት ስለዚህ ያስ የማውቀው ነገር የለም ብያለሁ። እንኳን አንተ እኔ ምንድን ነኝ? እንኳን አንተን በዓለም አቀፍ ደረጃ የረቀቀ ወንጀል የፈጸሙ ከአህጉር ወደ አህጉር የሚዘዋወሩትን እንኳን ገና ወደ ሀገር ቤት ሲገቡ ማጅራታቸውን እያነቅን ለኢንተርፖል ፖሊስ ማስረከባችን የብቃታችን መለኪያ። እንኳን አንተን የከተማ ፋኖ ማለት ነው። የከተማ ፋኖ አትበለኝ። እኔ በ1969 ዓመተ ምህረት የዚያ ባሬን ጦር እንደ ቅጠል ያረገፍ የሐረር በጦ ግራንድ ፖሊስ ባልተባለ በዚያን ወቅት አኩሪ የጦር ሜዳ ገድል አስመዝግበው ነው። አሁን በወንጀል ማት ስታዘግጠውስ? አሁንም ቢሆን ደግሜ እነግርሃለሁ፣ ራስን ከዚህ አደጋ የምትከላከለው አንተው ራስን።
እሺ ምን አርግ ነው የምትለኝ? የምታቀው ብቻ ነገር አትጨነቅ። እንግዲያውስ እኔ ማውቀው ሁለቱንም አውቃቸዋለሁ። ሟቹንም ገዳዩ ሟች አቶ በልሁና ገዳዩ አምሳለ ጣና ደው ይባላል። በቅርብ አውቃቸው በሁለቱ ማዕከል ጭቅጭቅ ስለነበረ ላስታርቃቸው በዛን ዕለት እየሞከርኩኝ እያለሁ ወደ ተካረረ ጸብ ውስጥ ገብተው አምሳለ ጣና ደው በእጁ በሚገኘው ድምፅ በሌለው መሳሪያ ተኩሶ ገሎታል። ይህን ነው ማቆ። በምን ምክንያት? እኔ በውል አላውቅ። አብሮ የሚሰሩት ስራ ነበራቸው መሰለኝ። አምሳለ ጣና ደው ማለት በቅጽል ስም አውሬ እየተባለ የሚጠራው ነው? ትክክል። አውሬ የሚባለውንም ስም እኛ ነን ያወጣንለት። አምሳለ ጣና ደው ጀግና ነው፣ በዛው ልክ ጨካኝ ነው። ለዚህ ነው አውሬ ብለን ስሙን ያወጣንለት። ከአንተ ጋር ያላችሁ ወይም ቀረቤታችሁ? እኔ እና አምሳለ ጣና ደው አንድ ክፍል ባልደረቦች ነበር። በአጋጣሚ እኔ ቆስዬ ወደ ሐረር ሆስፒታል ስወሰድ እሱ ተማርኮ መቋዲሾ እስር ቤት ይታሰራል። ከመቋዲሾ እስር ቤት ጣሪያ ይቀድና አምልጦ ኬንያ ይገባል። ኬንያ አንድ ቱሪስት ያገኝና ከዚያ ከቱሪስቱ ድምፅ የሌለው ሽጉጥ ከመቶ ጥይት ጋር ይዞ ወደ አዲስ አበባ ይገባል። ወንጀል እየሰራ ይኖራል። የማውቀው ይህን ብቻ ነው። ቴል አስገባሽ? አረ ነገር እንደው እየበዛብኝ ነው። ኦኬ ዛሬ ነገሮች ተስተካክሎ ደስ ይላለኝ። አረ እንኳን ደስ አለሽ። ኦኬ ቴንክ ዩ። እባክሽን እሷን ሰላም በይ። ኦኬ ደህና ነሽ? እንዴት ነሽ? አቢ አቢ አቢ፣ እኔ እንደዚህ አይነት ቀልድ አልፈልግም። ጮሃለሁ ብትይ ግንባርሽን በትነዋለሁ። ምንድን ነው የምትፈልገው? እኔ የምፈልገው ከእህትሽ ጋር በቅርቡ ይዛችሁት የመጣችሁትን ዶላር። እኔ ምንም ብር የለኝም። ምንም ብር የለኝም? በጣም ጥሩ። ህይወትሽ በእጄ መዳፍ ውስጥ ነች። ለመኖር ላለመኖር ምርጫው ያንቺ ነው። ገባሽ? ያለኝም ብር ስጣል። ምን ብር እፈልጋለሁ? ቀልድሽ ባይጥመኝም ሰማሁ። በፍጥነት የአንገት ብልሽ የጣት ቀለበትሽን አውልቂ። ያ ገባሽ? ያለኝ ንብረት የሆነ ውጣልኝ። ሌላ ምን ቀረ? ኖ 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
አንተላመ የኩባ ገረ ነበርሽ እ ተጨራከ ነው ግደለኝ አንድ ፖሊስ እባካችሁ የካ ሆስቴል ጎን ያለ ግራውንድ ፕላስ 1 ውስጥ አንዲት ሴት ተገላለች። ወንጀለኛዋ ሳትሰወር ፈጥናችሁ ብትደርሱ። እሺ አመሰግናለሁ። ተሳካ እንዴ? ምን አልከ አንተ? እኔ ሄጂ ያልተሳካ ነገር አይታቃለ? ደፋር። አይ እኔ ነገሩን ማለቴ እንጂ ምን ተንተባተባለ? እስቲ ሄነስ ስማ፣ ለስራችን መሳካት ጥረት የሚደነቅ ቢሆንም ትንሽ ግን ወኔ ያንሳል። ስለዚህ ቆራጥ እሺ። ከእንግዲህ እኮ በደም ሁለታችንም ተነካክተናል። ይህን ስራ አልሰራም ብትል እኔ ነበርኩ በፊት መከረ። አሁን ግን ግን የሚፈራ ስለዚህ ጠንከር አርጎ መያዝ ነው ያለብህ። ገባ? ነው ሰበስ ማገር ፈቀድ አንቺ ማትሞችብኝም ነበር አሁን
እጅሽን ራስሽ ላይ ተበደድ። ከደልኳት ይልቅ የገደልናት ብትፈልግሽ። ይህ የምትናገሪው ቃል በኋላ አንቺ ላይ ምስክር ሆኖ ይቀርባል። መስመር 28 ይሰማል? ይሰማል? ውጪ ወንጀል የተፈጸመበት ቦታ ዞን 1 ደርሰናል። ተጠርጣሪዋን በቁጥጥር ስር አውለናል። በጣም ጥሩ። በጥንቃቄ ተከታተሉ። መስመር 28 የሰው ህይወት ስላለፈ አምቡላንስ ባስቸኳይ ይላክልን። ወሰደት ያሊት አንተ ያሊት እሱ ግደለኝ ነው ወላት ሞታለሁ። አንተ ያሊት አንተ ያሊት መቶ አለቃ እየተሳደበች እኮ ነው። የልጅነት የአመታት ጓደኛዬ ያውም አብሮ አደግ እህቴን በስለት እጄ ጨክኖ ገደልኳት። መቶ አለቃ ለምን በመላ በዮናል ትናገራላችሁ? ባት እንዳታውቀኝ ነው። መቶ አለቃ አሁንም እኮ ደገመችው። ዶክተር ፌበን አትናለች። ግድያው ከተፈጸመበት ቤት ተጠናቅሮ ለግድያው ማስረጃ የሆኑ ስብስቦች እንደሚያስረዱት ሟች ዶክተር አበራሽ የተወጋችበት ስለት መጨበጫው መዳፍ ላይ የተገኙት የቀኝ እጅ ጣቶች አሻራ ነው። ያንቺ ጣቶች አሻራ ዘሴ። ይህ ብቻ አይደለም። የሟች የደም አይነት ኤ ሲሆን በግድያው ቀን አንቺ ከለበሽው ልብስ ላይ የተወሰደው የሟች ደም ለመሆኑ አስከሬኑ ያለበት በር ተሰብሮ ፖሊሶች ወደ ውስጥ ሲገቡ አንቺ በሟች ደም እንደተነካካሽ እንደደነገጥሽ መናገር እስኪያቅትሽም እንደተርበተበትሽ የፖሊሶች ሪፖርት አረጋግጧል። ስለዚህ አበራሽን ለመግደልሽ ይህ መረጃ በቂ ስለሆነ በነፍሰ ገዳይነት ተወንጅለሻል ማለት ነው። የለም የለም፣ ምን በወጣሽ? እንዴት ያለችው አይን አውጣ። ስማ፣ እንዳመጣ አትናገር። ቃል መቀበልና በቃላት መብት መክፈፍን ላይ ተወጋ። መቶ አለቃ ማነችን የልብ ልብ የሰጣት? አስር አለቃ ሺውስቴሉ ዘበኛ እንዴት በዋስ ሊለቀቅ ቻለ? ምን ይህን ውሸት ማን ነገረሽ? እውነት ነው። ውሸት ነው። ጥሩ ስራ ለቃ። አቤት። ይህን አስፈጽምልኝ። ዘበኛው ሁኔታዎች እስኪጣሩ ወርቶ ተስሏል። ማስረጃዎችንም በማስደገፍ ቃሉን ሰጥቷል። አንቺ ግን በተገኘብሽ ማስረጃ በቃ በጥልቀት እየገባኝ ምርመራው በሁለት አቅጣጫ ከዚያም በላይ እንዳስፈላጊነቱ ይቀጥላል። ያም ሆኖ ቅድሚያ ትኩረት የምንሰጠው በቂ መረጃ ባጠናከርንበት ውጤት ላይ ነው። በሚቀጥለው ቀጠሯችን አንድ ውጤት ላይ ካልደረስን በቀጠሮ እስረኝነት ወደ ማረፊያ ቤት እንመለሳለን። ስለዚህ አስቢበት። ፈለከኝ? ጨረሳችሁ? አዎ። ጥሩ። በዛው እሷ ማረፊያ ቤት አድርሳት።
ሄሎ። እሺ ጠይቅ። ደህና ነው? ደህና አንቺ? ግን ቤት እኮ ባለው የሚጠብቅልኝ የለም። ካልክ እንግዲህ እሺ። በእናትሽ ቆሼ ቶሎ በይ። ታዲያ ምን ይደረግ? ትዳር ጠፋ። ኧረ እባክህ እኔ ልታገባ ብል ምን ዋጋ አለው? እንዴት ማለት? ያቺ እናትሽ እያለች አሁን እናቴን ተዋት። ሁሉም ይዘርግቅር ይዘይናል። አምናለሁ አምናለሁ። ታዲያ ምን ያህል እንቆያለን? በልተን እንሄዳለን። እሺ የሚጠጣስ? ትዕግስት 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 የሚጠጣ ቤት ውስጥ አለ? ይሄ ሰውዬ የስራ ባልደረባዬ ነው። ብታይ አንዳንዴ ያናድሻል፣ አንዳንዴ ደግሞ ያሳዝናል። ብቻ ግን ሆዱ ባዶ ነው፣ ምስኪን ነው። እሱ እኔ በልጅነት ምስታምር እሱ ያሳደገኝ አባት ነው። ይህን ቤት እና ብቸኝነቴን አወርሶኝ የሞተ አባቴ ድረስ
ሞት ማለት ይመስል በፍጥነት ቦርሳሽ ወጣን ነፍሱ ምን ማልሸቀሉ ከንተረፈት እየጠበቁ ነው ነው አታውቅኝም አውቅሻለሁ ኤልሲ ያወቅኝ ለዘርፈኝ ቦርሳሽን በፍጥነት ፈልጋለሁ ምን ማልደቀልኩ ማልኩኩ ወጣን በይ ዳይ ሄጂ ፈረንጁ ድረስ ላይ ተለጥፈሽ ኪሱ ላይ ስደንሽ ያጠገብሽ ነበር አንተ ቡድን ለታወራርኝ ነበር የምትከታተል ምንና እሺ ጉገን አንድ ድምጽ እንዳልሰማ ተነፍሳለሁ ብትይ ትይው ጨርሽሽ ነው የሚሄድ ነገራችን ላይ እዚህ በቅርብ ዘመድ የለሽም? ሰልፍስናት እባክህ ስለ ፋሚሊዎች አትጠይቀኝ አልኩ። አንቺ አንቺ ምን ለቀቀኝ? አንተ ምን ተፈጠረ? እኔ ተፈጠር ፖሊስዬ ለቀቀኝ። ምን መቶ አለቃ ማላጣ አስር አለቃ ለስራ የወጣውን የኛ ላንድ ክሩዘር የፊት መስታወት በድንጋይ በረቀሰችው። ታዲያ ለዚህ ጉዳይ እዚህ መምጣት ያስፈልጋል? ይሄ መንግስት ንብረት እኮ ነው። ተው እባክህ፣ ድርጊቱ በእለት ሁኔታ ይመዝገብ። ህመምተኛውን በአጃቢዎች ወደ አይምሮ ሆስፒታል ተላክ። ይኸው አራይችንም ላክልኝ። እረፍ እስቲ መቶ አለቃ፣ ይሄን የምዝበራና የግድያ ኬዝ ፋይል እስቲ ነፊ ባለጊ። እንኳን አስተውስከኝ። ህመምተኛዋን ወንበር ላይ አስቀምጥና ተቀመጥ። ወንበር ላይ ቁጭ። መቶ አለቃ ሴትዮ ስራ ላይ ነን። ቀጥይ። ቴንክ ዩ ፕሊዝ። ትፈቅድልኝ እቺን ሴት ልመርምራት እንዴ? ሴትዮዋ ብላ መርማሪ ሆነች እንዴ? በሀገራችን የህግ እስረኛ በችሎታ ያገለግላል? ማገልገል ያገለግላል፣ ግን ቢሮ ውስጥ አይፈቀድም። እስኪ ሞክሪ። ቴንክ ዩ። ሃይ ምንድን ነሽ? ሴት ፖሊስ? ሌዲ ፖሊስ? ያው ፈትሽ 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 ፈትሽ። ምን ይዘሻል? ቅጫ፣ ቅማል፣ ቷን ታንክና መድ። እኔ ያለሁ እኔ ያለሁ። ኦኬ
በላ የቆሼ ፍትፍት እስቲ አስመጭልኝ በእናትሽ። የቆሼ ፍትፍት አስመጭልኝ። የቆሼ ፍትፍት ሴትዮ ስራ ላይ ነን። ቀጥይ። እዚህ አካባቢ ሱፐርማርኬት ኦር ግሮሰሪ አይ ዶንት ኖ ብቻ የቆሼ ፍትፍት የሚገኝ ከሆነ what happened? የተለመደ ምግብ ማለት ነው። አንቺን ለማዳን ምንኛ በታደርኩ። ከሚመለከታቸው ጋር በመነጋገር ሊሆንም የማይችልበት ነገር አይታየኝ። Thank you. Thank you.
ما نو من قدوني زكوا سوى سلام وده بيتهم دايت قاديمك مين دنيا إني أنا قاديمك ما أزاب بالله ياك إين على ملش بفترة ورك وتشم بمول ودي ماي داي داي فتر ماي سونس لمان توجو قلبتشين ودي باي تشا قلبتي نو طاتشين سال قرطو فتن باي غابچا بياج بفترة مكينة وناس نستش كذي تفي سينو إذا تمت أنا غروسري تقدر تجني. إيش؟ إيش؟ ليلا ودة. مكرشو. أدركشو يما تاوكون كم ساعة كتو ببرا. ما أني؟ أني؟ أنا أني؟ هي كم ساعة نشكر في كم تيوديني إنتي قبل. أنت من قبلش. بس هم أساسا تبغى تزوج. أساس رشاش مربرينيا. አካፋገር ምን ይመስላል? ጌታን ነገር ደረቅ በደረቅ ሲለጫጭ ምን ላጣል? ለስላሳስቲ
እስቲ ለማማም ታዝዣችሁ። እርግጥማ እንትናይ እኔ ማማ ሲሉኝ አልወድም። አስተካክለ ተራ ምን ይላል? ሁለተኛ ያለም ነው። ምንም አይደል። ጠቢብዬ ባለፈው ቤት ስመጣ ሌላ ፎቶ አለ ሳይሻለው ብለኝ ነበር። ሁሌ ሳይሻለው ያልኩኝ አጋጣሚ ይሻለው ይርሳት ነው እንጂ እልልሽ እስቲ ለማዘርም ታዘጃት። አዎ እስቲ ነይ ድገም። መቼም አንድ አድርጋበት። አረ ድገም ያት ቀና መስሎሽ ነው? እኔ አልቀና የሌላውን ግን እንጂ ሲውስ ይበሽ ዘሚ አንድ ቀን ሳልቀምስሽ አልቀርም። ምክንያቱም ባላውቀውም ውስጤ ግን ሊፈቅድሽ አልቻለም። ሌላ ደብል ውስጥ ግጭ ላንቺ ነው ገንዘብ ልጅሽ እናስነሽ አኪም ተከለ መንከካሽ ሳልቆርም ወጥጭ እቺ ጠገብሽ ማለት ነው። ዛሬ ምን ተገኘ? ቀስ አድርገሽ እያዋራሽና ያጫወች ይዘሽ ጠብቂኝ። አንድ የቢሮ ስልክ ደውዬ መጣው። አንቺ ራስሽን አረጋጊ። በነገራችን ላይ ቀደም እሱ ሲመጣ ለምንድን ነው ማሜ እንደዛ የደነገጠችው? እኔም ግራም ይገባኝ ነገር ነው ጠቢብ። እማዬ ይህን ሰውዬ ስታይ እንዴት ተፈትልካ እንደምትወጣ ልነግር አልችልም። እሺ እውነት እኔን ለማስተማር ከሱ ብር ተበድራ ቢሆን ኖሮ አሁን ላለሁበት ህይወት አትዳርገኝም ነበር። ሌላ የምትፈራው ሰው አላት? ቻ እናቴ ከሚገባው በላይ ጸባይ አስቸጋሪ ነው። አንድም እብዳለች እዚህ ቤት የምትመጣ፣ እሷንም ስታያት ትሸሻታለች። ለምን እንደምትሸሻት ስጠይቃት ግን እብድ እንደማትወድ ነው የምትነግረኝ። ጠቢብ ብታይ እኮ 8 ወር 6 ወር እየቆየች ነው የምትመጣው። እዚህ መጣ 3 ቀን ግፋ ቢል 5 ቀን ነው የምታድር። ቤቱ ሁሉ የሱ አይመስለኝም። ጠቢብ እናቴ ሁላ አትመስለኝም። ስሚ እስኪ
ማን ነሽ አንቺ? ያብራሽ ገደ ዛሬ ፍርድ ቤት ትላካለሽ። የፓርኬ ለትኛው መኪናሽ? ለምን ማለት ነው? ለምን እንዴ? ሰው ዘልዝሎ ለምን አለልኝ? እንድታቂው አስቀድም የማሳወቀ ገባሽ? እሺ የመቶ አለቃችን ስነ ስርዓት ስነ ስርዓት ምን ለማለት ፈልገሽ ነው? አንተስ ምን ለማለት ፈልገ ነው? የመቶ አለቃችን የምትለው አፍሽን ዝጊ። አንዷ ገዳይ አንዷ አስገዳይ። አትሳሳት። እኔ ገዳይም አስገዳይም አይደለሁም። መግደልም ማስገደልም ልዩነት የላቸው። ገባሽ? እሺ በዚያ ምሽት መቶ አለቃው ከቤትሽ ምን ነበር የሚጠጣው? ቢራ፣ አረቄ ወይስ ሱቴ? ሱጠጫ አይደለም ጨዋ ነው። ዝም በይ አስመሳይ። ይህ አደገኛ ወንጀለኛ በየጊዜው እየዘረፈ የሚያመጣልሽን ብር ማወቅ ለኔው? አይ ለኔ እንዴ ነው ሲዳላሉ? ጥቅሙ እንዳይነፍብሽ ስትይ መቶ አለቃን ለማስገደል ይሁን ማለት ተባባሪሽ ነው። ምንድነው አዳኝና ታዳኝ የሚገናኙበትን ቦታና ጊዜ አመጣጭ መቶ አለቃን በጥይት አስበታል። ሶሪ መቶ አለቃ በጥይት ተመታ። ይገርምሻል ማንሽ እንትና ይቺ ማከባለቻ ለጥቅም ስትል ነው አባባሉ ሁሉ ከኔ ጋር የማይጣጣም የፈጠራ ታሪክ። ዝም በይ አትሳደቢ። ማብያ መጠጥ ቤትሽ ነው የመሰከረብሽ። ደግሜ ልንገር። እሺ በምሽቱ መጣለቃ መጣ። ሁልጊዜ እንደሚያደርገው ለስላሳ አዘዘ። ጋዜጣ እያነበበ እያለ አንቺ ደግሞ አቅፈሽ አላቡ እያልሽ እያዘናጋሽ ወለበል በሰዓት አልምጠኛ። እሺ ቀጥይ። ጋዜጣ እያነበበ እያለ ይህ ወንጀለኛ መጣ። የት ወንጀለኛ ባክሽ? አውሬው ይባላል። አውሬው? አውሬው? አዎ። ምነው ታውቂያለሽ? ኖ አውሬው ስሙ ነው። ከሰው ሲገናኝ ስሙን አውሬው እያለ ያስተዋውቃል። ኢዲያ መቶ አለቃው ማይረባ ካልጠፋ ሴት አንቺ ቤት የሰው ማንነት ሳትረዳ ባትተች እሮ ልታስተምርኝም ትሞክሪያለሽ? በስቴር ሴትዮ ቢሮ ውስጥ መሳቅ አይፈቀድልሽ። አውሬው በወቅቱ አለባበሱ ምን ነበር? ሁልጊዜ ጥቁር ይለብሳል። አሁን ጥቁር ካፖርት። ልክ ነኝ። ጥቁር ጫማም ያደርጋል። ፓርዶናሜ ቁጭ። ያ ስራ አጣስኩ። አላጣሽ ምን በወጣሽ? ግን እሱ ነው አውሬው። አበራሽን አብራችሁ ነው ገደላችሁ። ረካራቲስት አሁን ምንም እርምጃ ወስድ ቁጭ በይ። አንቺ ይህ ሰይጣን የሚሰራበትን ታውቂያለሽ? ደህንነት ነው የምሰራው ይላል። ለማስፈራሪያ ነው እንጂ ስራ እንኳን ያለ አይመስለኝም። አድራሻ እንደብቅልኝ ብሎሽ ነው? እሱን አድራሻ ማወቅ የኔ ጉዳይ አይደለም። እኔ ጋር ተው። አውሬ በየጊዜው እየዘረፈ የሚያመጣቸውን ብሩን የሚያስቀምጠው ከቁባቱ ቤት አይደለም። አይደለም አይደለም ሊሆን ይችላል። እሷ መጠየቁ ይሻላል። አታውቂያትም?
አላውቃት። ዮዲ ትባላለች። እሷ ፈልጋ ጠይቃት። ለምን? ለምን? አንቺ አብሽን ዝጊ። ምን በጥፊ ለመምታት ነው የምትፈልጊው? ገና ደግምሻለሁ። ምን እየሆንክ? ምን እየሰራህ? እየመረመርኩ መጣለቃ። እየመረመርኩ ጥፊው ከምን መጣ? ከምርመራ መጣለቃ። ከምርመራ እቺ የዛ ዳብሎስ ከምን ከጥቢቷ ወንጀሏ እቺ ካልተረዋት ተመርማሪን በድብደባ ለማሳመን መሞከር የከሰመ ስርዓት ቅሪት ነው። ስልታዊ መጠየቅ ማድረግ ሲቻል ጥፊ ወንጀለኛውን አስመልጣ እጅ ከፍንጅ ተይዛ ስነ ስርዓት መታለቃ ተረፍክ። አውግርቻንስ አመሰግናለሁ። መታለቃ የዚች ምርመራ ተጠናቋል። ለአቃቢ ህግ የትኛው የዚች ዳብሎ አልሳደም። ትላንት ሆስፒታል ስትመጣ ነገር የነበረ የዶክተር ፌቨን ክሪሚናል ኬስ ገና ሌላ ምዕራፍ ከፍቷል። ሌላ ጉድ። ተባባሪዋ ተገኘ ሳይሆን ይቀራል። ይህም ጥሩ ፍንጭ። ጥያቄ ማቅረብ ከተፈቀደል? ሴትዮ ባለቀ ምርመራ ላይ ጥያቄ ማቅረብ አይፈቀድም። ቀጥል። ቴንክ ዩ። አንተ ከመምጣት በፊት እሷ ቃሏን ስትሰጥ ስለ አውሬው ማንነት በትክክል ያቀረበችው መረጃና ፕሊስ እኔ ቃሌን የሰጠሁበት ዶክመንት ገናዘለ። ጥሩ። ቆይም ከኔ ጉዳይ ጋር ምን ያገናኘዋል? ቆይ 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 ወትሮስ ያለ ግብር አበር ሴትዮዋን በጩቤ ዘልዝለሽ ገደልሻት። ባካከር መቶ አለቃ እንኳን ለዚህ በቃ። አይዳ። አቤት። አመሰግናለሁ። በአምላክ እርዳታ ትረፍ። እንደውም ላስጠራሽ ነበር። እሺ። እሷ በወንጀለኛው ላይ የምስክርነት ቃሏን ትስጥ። የምስክርነት ቃል? ዋናው ወንጀለኛ ማን ሆኖ መቶ አለቃ ለምን ምርመራዬ ሁላ ገደል ትከተዋለህ? ቆይ እንጂ ትዕዛዝ እየተቀበልኩ ነው። እኔስ ያስረዳው አይደል? እሺ ነበር። ጥሩ። የምስክርነት ቃሏን ከሰጠች በኋላ ወደዚህ መልሻት። እሺ። ጥሩ። ዶክተር፣ ያንቺ ጉዳይ አንድ በቅርቡ ከወጥመዳችን የሚገባ ከባድ ወንጀለኛ ላይ እየተጠመጠመ ነው። አስር አለቃ። አቤት። መቶ አለቃ። ተመለስ። ይህን የጀመርኩትን ቢሮ ልጨርስ። እኔም እዚህ የፈለግኩ ለስራ ነው። እሺ። ተቀመጥ። በእናንተ ጥረት ይሳካል። ይህም ለእኔ ትልቅ መስራች ነው። ሚስተር ኤርትራንት ህመም ፔን አለው። ጥይቷ ትንሽ የደረቴንና የክንዴን ቆዳ ልጠው ስላለፈች ነው እንጂ ያን ያህል ህመም አይሰማኝ። ቅድም አደጋው እንደደረሰ ብትሰማ አይዶ ነው። የድንጋጤ መጠን ልቆጣጠር አልቻልኩም። መታለቃዎች ነው የተፈቀደልኝ። ሴትዮ ገና ቃልሽን አልሰጠሽም። አርፈሽ ቁጭ በይ። ሆስፒታል ተገኝቼ በህክምና ብረዳው ደስ ይላል። ማን ስራ አለቃ ፍቀድልኝ። ተቀመጭ። አይዳ ትመልስ።
ለምን ደስልክ ማታ? ጃኬቴ ውስጥ ስለነበረ ማታ ደው ያለበረ? ይሆናል ጃኬቴ ነው ብቻው ነበር ለዛ። ምንድነው እንኳን? ምንድነው ይሄ? ይቅርታ ሳላውቅ ስለነበረ። ምን ተንተባተባለ? አሁን ይዘኝ ይውጣ። ለምን እኔ መዳኒቱን ገዝቼላል መጣም? ሀክም ቤቱ ሰኔ ነው። እሺ ቆይ ቆይ ክራባቱን ላስተካክል። ይቅርታ ነገውለት ሪፖርት እንድታረግልኝ ፈልጋለሁ። በዛው ሷን ማርክ ያለታለ። እሺ መልካም ፈውስ እመኝልሃለሁ። አመሰግናለሁ። መልካም ፈውስ እመኝልሃለሁ። ሆስፒታል ተገኝቼ በረዳው ቀፋው ሁሉ ዶክተር ጨረሽ? አላውቅም። እዚህ ባለቤቱ ተጣፍሬ ከሆነ አሞትን ያደርግኛል እያልኩ አሁን ቅድም ፖሊስ ሲመረመር አሰምቻለሁ። ሰው ገላ ነው የታሰረችው። አታገኛትም፣ አታገኝም። ከንቱ ልፋት። ዮዲት አትሳሳች። ባለፈው ነገረሽ ነበር፣ ዘመድ የላትም ስንቅ እየሰራሽ አምጭላት ያልኩሽ እስረኛ እሷ ነች። እና ብትሆንስ? ቢሮ ውስጥ አይፈቀድም። አይቻልም። አባለቃ ካሮን መቶ አለቃ፣ ፍርድ ቤቱ ለዶክተር ፌበን የዋስትና መብት ሰጥቷል። ወይዘሮ ማሚን ኬት ጀምሮ መፈለግ እንዳለብን ግራ ገብቶኛል። ኬት መነሳት እንዳለብኝም አላወቅም። አጠገብ ሰው አለ? ኧረ እባክህ እንደፈራሁት ቤቱ ተሰረማምሶልሃል። ልመጣ ነው። እሺ ደብቀኝ ማይክ፣ ልመጣለሁ። ኧረ ፖሊሶች እየተከተሉኝ ነው። ቆይ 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 ፎቶን አላስኩኝ። ወይዘሮ ማሜን የምትበትስ ሴት ያየው መሰለኝ። እስቲ ደርሰን እንያዝ። ይሄውልህ፣ አንተ እኮ መኪና ውስጥ ብትሆን አይሻልም? መኪና ውስጥ። እሺ ልደግፍ። ራስን ደግፍ። አንቺ ከየት ከየት ግባል? What?
ይሰማል أنت الناس رجال، ها؟ أباك الناس رجال. لبزو عمتات بلايشم، سراشم جل، الناس كتم الناس جمرو، عليك زي بمولان شفنا جراينا بوم. أبارك، ها؟ هني جبار باش، جسم ما، ها؟ كسر سيف اللبز. ها؟ كباش. ሁሉም አይዝግጁ ናቸው። ምን ላይ ደረሳችሁ? ባራዳ ክልል ቤትኛው ማጣጫ ላዳ አልወጣ። ልዩ ኃይል ማሰማርታለ። ጥሩ። ወንጀለኞቹ ከባዶች ስለሆኑ እናንተም ጥንቃቄ አድርጉ። ሌላው ዘቡኖች አሉ አይደል? ልዩ ኃይል አሰማርታለ። ቤትኛው ማጣጫ ወንጀለኞቹ እንዳይወጡ መንገድ ይዘጋባቸው። ኢንፎርም አድርጓቸው። ሌላ የምትሉኝ ነገር አለ? ከሆነ አዲስ የደረሰን መረጃ አይ ሰማኛል ከጥይ የታከባቢ ነው እሺ አሁን እንደርሳለን እዛ ጠብቁን እሺ ጥሩ መኪኖች ይዘጋጁ ቶሎ በሉ ፍጠኑ ወድሮሽ ማይ ያሁን አደመኝ ከመለሽ ልጅ በዚህ ጥይኑ አንጀሽም ዘከዘ ከባሽ ስሚ አመጀመሪያ ባለቤት እዚህ ያለችው ልጆችስ አትጋቢ መልስ ፈልጋለሁ እኔ እኮ ምንም ነገር የማውቀው ነገር የለም ምን ምንም የምታውቀው ነገር የለም ምንም ነገር የለም ታውቂው ነገር የለም እኔ እኮ ምን ነገር ታውቂያለሽ እማውቀው ነገር የለም ማርኩ እኮ ታውቂ የለም የኔ ደም እንደፈሰሰ ደምሽ ከባክ ምን የምታውቂው ነገር የለም አውጪ ነው ኮምብል ምን ነው ማታውቂው አብዳለች ምን ግን በየውታለች ለምን ይሄን ያረክሽው ለምን ያለው ንገሪ ነው ምን ላቋጨው ወሬ ሰምቻለሁ የኖሩ የሞቱ ምንም ማቀው ነገር የለም
ከዚህ ተወጣና አካባቢውን በሙሉ ትቃኛለ። ከዛ መኪናውን ወደ ቤቱ ስር ታስጠጋለ። ይህን ስትፈጽም ግን በልብ በሙሉነት መሆን አለበት። የካልሆነ ጨዋታው ይበላሻል። ጨዋታው ከተበላሸ እኔ አንተን ገድዬ ራሴን ገላለሁ። ውጣ! ሽማሜ ያሉበት ንገሪ። ልጆቼን ይቅርታ ልጠይቅ። እኔ ከእንግዲህ መኖራችን በሕግም በእግዚአብሔርም ዘንድ ተጠያቂ ነኝ። የኔ መኖር ዋጋ የለው። የኔ ደስታ የልጆቼን ይቅርታ አግኝቼ መሞት፣ እስከ ዘላለም ማረፍ። ከዚህ ልጅ ጥንቅ ሞት አይሻልም ነው ወይ? ልጅ የት ነው ማገኛት? እባክሽ በእግዚአብሔር ስም ንገሪ። እኔ መጠጥ ቤት ውስጥ ነበር የምታገኛት። አሁን ግን የተዘጋ መሰለኝ። እስኪ አንተ በየመጠጥ ቤቱ እየተዘዋወርክ ፈልጋት። እኔ በእርግጠኝነት የት እንዳለች በአሁኑ ሰዓት ላውቅ አልችልም። ልጄን አግኝቼ ይቅርታዋን ካገኘሁ በኋላ በሰላም እልክሻለሁ። አለዚያ ግን አሁኑኑ ወንጀለኛ ያለበት ነው።
አምስት ሁለት አንድ ተማል ይሰማል። ተጠጣሪውን አላገኘንም። ወዘሮ ማሜን ብቻ ነው ያገኘናቸው። እሺ መቶ አለቃ። ምንም ሳትደብቂ ትነግሪዋለሽ። ወይዘሮ ማሜ በዚህ ሁኔታ ላይ ሆነሽ አገኝሻለሁ ብዬ አላሰብኩም። ወይዘሮ ማማ ድብብቆሹ እንደማይጠቅመን እንድትረጅልኝ ይፈልጋሉ። ስለዚህ ሁሉንም ነገር ግልጽ አድርገሽ እንድትነግሪኝ ይፈልጋሉ። ዮዲት ምን ሰራችልኝ? ስለዚህ ትክክል ካለመጣል ምንም ብታደርግኝ አልናገር። አይዳ አይዳ ጎሽ ዮዲትን ይዘሻል። ምን ነው ልበልሽ? ያዘሽኝ ነው አይደል? እኔም እንዳንቺ ከወይዘሮ ማሜ ልሰማ ነው። እማ ምንድን ነው እሱ? ምን ሆነሽ ነው እንደዚህ ሆንሽ? ሰዎች በድብቅ ጥብቅ ይባላሉ። ያዝ ከእለት ወደ እለት ነገር ስር እየሰደደ እየከረረ ሲመጣ ትንሹ ጸብ ትልቅ መዘዝ ይዞ ካለፈ በኋላ ቢጸጸቱት እሱ ለበደል ካሳ አይሆንም። የኔም ነገር እንደዚያው ነው። ለበደላችን ይቅርታ እንኳን ሰው እግዚአብሔር ይቅር አይለንም። አቆም ለዚህ ሁሉ ጥፋት ተጠያቂዎቹ እኛ ነን። እኛ ግን የኔ አየለ የኔ ግን ለምን አልገባሽም? አንቺ መቼ የኔ ነገር ገብቶሽ ያውቃል? ግን ባይገባሽ ባለገሽ ይሻል። እኔ ወላጅ እናትሽ አይደለም። ወላጅ እናትሽ ትግስት ናት። ትግስት ትግስት ቲቲ እያላችሁ የምጠራ
አውሬው ያላችሁ የምትጠሩት ይሄን አይደለም ማወቅ የምትፈልጉት? እንደ እናት አሳድጌሻለሁ። አንቺ የኔ እናት ናቲን አሳብደል ሳብ የምታቂው ቁልፍ ሚስጥር ብቸኛ ሴት አንቺ ብቻ እንደሆነች ተረድቻለሁ። ስለዚህ ሁሉንም ነገር ግልጽ አድርገሽ እንድትነግሪኝ ይፈልጋለሁ። በጣም ነው ለመስማት ዝግጁ ነኝ። ምን ትዘጋለሽ? እሺ ማወቅ ከመለከ ከመበተናቸው በፊት አራት ልጆች ነበሩት። ሁለቱ ያኔ በደርግ ጊዜ ስለነበር ወደ ኩባ ተወሰዱ። አብሬው ከወለዳቸው አራት ልጆች መሀል ሶስቱ ሴቶች ሲሆኑ አንዱ ወንድ ልጅ ነው። እሱም አንዱ ወንድ ልጅ አንተ ነህ። ፎቶግራፍ ካገኘው በኋላ ነው። እኔን ያሳሰበኝ ያንተና የዩዲት ግን Oh, my God.
ታስረኛለች። አስወጭ። የዋስትናው ወረቀት ስለመጣ አልተፈረመም። ዛሬ ባልጠበቅኩት ሰዓት ይህ አጋጣሚ ተፈጥሮ እኔነቴን ቢፈታተነኝ ትዕግስትና ጽናቴ የዛሬን ቀን ለማየት አብቅቶኛል። ሕይወት መቼም ቢሆን ተደላድላ አትጠብቀኝም። ቤተሰቤን ማግኘቴ ደስታዬ ቢሆንም ወንጀለኛውን አባቴን ግን ሕግ ፊት ማቅረብ አለብኝ። አይዳ ቤት እንድታመጣልን ትእዛዝ ስጣት። የወዲትም እናታችንን ፈልጋ ማንነት አለባት። ይህንን ችግር በጥንቃቄ መወጣት አለብን። ጅና ናትሽን ፈልጊያት። Thank you.
ሂጂና ናትሽን ፈልጊያት። አልፈልግም። ትግስት አቤት። ታጠቢያ ቤት ፎጣ አስገብልኝ። አለቃ ተሻለ ተጠርጣሪው እዚህ አካባቢ ታይቷል ተብለን እና ታዳ ልብሳችሁ ምንድነው? እሺ ለምን መለዩ አላደረጋችሁ? መኪና ውስጥ አስቀምጨው ነው። እሺ ጥሩ። ዞር ዞር ያላችሁ ከነ መኪና ያቻለ ምልክት ስራለቃ ዙር ዙር ኮላ ሄሎ ዶክተር ዶክተር እባክሽን እርዳታሽን እፈልጋለሁ ዶክተር እህቴ መኪና አደጋ ደርሶባት ሆስፒታል ገብታለች እናም ያንቺን እርዳታ እፈልጋለሁ እባክሽን ዶክተር ምን እሺ
እሺ ዶክተር እሺ አመሰግናለሁ እህቴ መሆንሽን ስሰማ እኮ ነው ራሴን መቆጣጠር አቅቶኝ ፈተና ውስጥ ገብቼ ያስቀየምኩሽ። አክፋት አልነበረም። ምን አለ ትንሽ ቀና ብለሽ ብታናግሪኝ። አትወጂኝም ወይ? ዮዲት የጠየኩሽ እኮ ነው። እሺ እሺ፣ በእኔ የሚጨክን ልብ አለሽ ስላለሽ ነው ዝም ያልሽኝ? አይደለም አይደለም፣ አውቃለሁ አልችልም ብለሽ ነው። አውቃለሁ ዶክተር፣ እባክህን ዶክተር ተናደኝልኝ። ወንድም መጀመሪያ ረጋ ማለት አለብኝ። ይህ ወንድም አይዞህ፣ ምንም አትሆንም፣ ቃል እገባልሃለሁ። ዶክተር እህቴ አትሞትም። ምንም አትሆንም፣ አይዞህ፣ ምንም አትሆንም። መጀመሪያ አንተ ማለፍ አለብህ። ስለዚህ ህመምተኛዋን እንዳናስቸግራት፣ ጸጥታ እንዳነሳት፣ እስቲ እኔ እናንተ እንውጣና ውጭ እንወያይ። ምንም አትሆንም፣ አይዞህ። ዶክተር፣ የገጫት ሰውዬ ተይዞ? ሰውዬው በጣም ጥሩ ሰው ነው። የዮዲትን ህይወት ለማዳን የሚያስፈልገው ነገር ሁሉ እንዲደረግ ጥረት እያደረገ ያለ ሰው ነው። እንዲያውም እስከ ቅርብ ሰዓት ድረስ እዚህ ነበር። ታዲያ ለምን አሁን አላየሁትም? ዮዲት ስትገጭ ትፈልጋት የነበረችን ሴትዮ እሷን ፍለጋ አደጋው የደረሰበት ቦታ ሄዶ ነበር። በጣም በጣም የልጅ አዋቂ፣ በጣም የሚደነቅ ሰው ነው። እዚህ ምክንያት ነው እዛ ሊሆን ይቻላል። እኔ በራሴ በኩል ከፍተኛ እምነት የጣልኩበት ስለሆነ ምንም ስጋት አይኖረው። ስለዚህ አሁን አንተ ማረፍ አለብህ፣ እኔ ህመምተኛዋን ልመልከት። ዶክተር አመሰግናለሁ። ምንም አይደለም፣ አይዞህ።
ሀይ ሚስተር ሊፍትን። ዶክተር እንዴት ነህ? ዶክተር ተይለት ሞትብኝ ነው። ዶክተር ዋክሽን ሁሉንም ነገር ሳታቅለት ሞትብኝ ነው። ዋክሽ ምንችውን ሁሉ እርጃት። ዶክተር ዋክሽ ፕሊዝ ዶንት ሶሪ። ዶክተር እንዴት ናት? አረፍት በል ወደ ውስጥ እንዳትገቡ። ለአመታት ብቻዬን ስጨነቅበት የነበረው ነገር አንቺ የኔ እህት? ዶክተር አሜት ምናልባት በዚህ ሰዓት በኖርሽና አብረሽኝ ይህን ጉድ ባይች እኔ ብቻዬን አልችለውም። ዶክተር እኔ ቢሮ ካፖርትሽን የሰጠሻት ሴትዮን የአእምሮ ህመምተኛ አስታውሻት? እሷ ነች የኛ እናት። ተረኛ ህይወት ጣፈንታ ይሄ ነው። አይዞሽ አይዞሽ በርታ በይ። ውጪ ሰው ይፈልጋል። እሺ ዶክተር ዶክተር አብረንድ
ትምህርት መስኮችን በድረ ምረቃና ቀድመ ምረቃ በማስፋፋት ትውልድን አስተምሮ ለቁም ነገር የማብቃት ራዕይ ያለው ኒው ጄነሬሽን ዩኒቨርሲቲ ኮሌጅ